ከቤሊዝ በኋላስ? ያው ቤሊዝ እንግዲህ ቤሊዝ ገርመሃል እንጫወት ነበር ኳስ። የሆነ ኳሳቸው ጥሩ አልነበረም፣ ግን ሁልጊዜ እኛ ከሄድን በኋላ እንደውም ሚዲያቸው ላይ ፋይፍ ኢትዮጵያንስ እየተባለ ነበር የሚወራው። ወስ ጉድ እንትን ብሎላቸዋል ማለት እንችላለን። እና ምን አገር ከተማ ናቸው በነገራችን ላይ ቤሊዝ? ሴንትራል አሜሪካ፣ ጓቴማላ እንትን አጠገብ፣ ሜክሲኮ አጠገብ ያለች ትንሽ ሀገር ነች። በወቅቱ ኢዝ ኖት ኢቨን ሚሊዮን ፒፕል የላትም። እንደዛ አይነት ከተማ ነበር። ሶ ከቤሊዝ ወደ ተሳክቶላችሁ ወደ አሜሪካ መጣችሁ ማለት ነው። ከሁለት አመት ቆይታ በኋላ ኤግዛክትሊ ቱ አራታችሁ አራታችሁ መጣ። በስም መጥቀስ ይቻላል ምናልባት? አሜን። የመጣ ነው ሰለሞን ኃይሌ፣ በቀለ ብርሃኑ፣ ጌቱ ከበደና እኔ ነኝ አራታችን። እና በዛ ነው ሰለሞን ነው እንግዲህ የቀረው። ሰለሞን ቸርኬ አልመጣም ነበር በዛ ነው። እንደሚታወቀው እንግዲህ በኢትዮጵያ ቆይታ በናሽናል ቲም ደረጃ በርካታ ትዝታዎች አሉ እና በዛ ወቅት የነበረውን ነገር እንደው በተለየ ሁኔታ የምታስታውሳቸውን ነገሮች እስኪ ለተመልካቾቻችን። ብዙ እንትኖች አሉ። አሜን። በውድድር ደረጃ እንደ አሁን እኔ ሁልጊዜ ጊዜን አከብራለሁ። ማለትም ትናንትና ከዛሬ ሊሻል ይችላል ወይ እንትን በለውጥ ሁልጊዜ እንትን ትላንት አሁን የሆነውን ነገር ትላንት ለምን አልሆነም ብዬ እንትን አለም እና በእኛ ጊዜ ያልነበረው አሁን በመሆኑ በጣም ደስ ብሎናል። ምን ተጫዋቾች እንደዚህ መሆናቸው ማግኘት የብዙ ሰውም ሳክሪፋይስ ነው። እሱን ልናይ ማድረግ አንችልም። ልጆች ባይጠፍ እና በጣም ብዙ ተጫዋቾች ማፍራት ስንችል በብዙ ምክንያቶች ላናፈራ አልቻልንም። በናሽናል ቲም ደረጃ አንዳንድ ጊዜ በጣም እማዝንበትም ጊዜ አለ። ከተጫዋቾቹ ጋር ደግሞ ያሳለፍነውን ታይም በጣም በጣም ደስ የሚለኝ ጊዜ አለ። እማዝንበት ተጫዋቾች እንደዛ ልፋት እያደረጉ ትጥቅ እንኳን ሆኔ እውነቴ ነው ትሬኒንግ ሁለት አይነት ጫማ እያረኩ ነበር የሚሄደው። አንዳንድ ሰዎች ግን ያንን አድቫንቴጅ ማለት የዛ አካባቢ እንትኖች ለራሳቸው ጥቅም ሳየው እናደር ነበር። አሜን ተጫዋቾቹ ናቸው አገሪቱን ሰርቭ የሚያደርጉት ወይስ እነዛ ሰዎች እዛ ቢልዲንግ ላይ የሚሰሩት እያልኩ እንትንል ነበር። ኤኒዌይ ፌዴሬሽን አካባቢ ያሉት ማለት ነው ያንን አካባቢ። እውነቴን ነው እንደውም ለማየትም ከወጣ በኋላ ሁለተኛ ለማየት ፈቃደኛ አይደለሁም ነበር። ምናልባት አንዳንድ ለውጦች ሳይሆን በተዘጩ ናሽናል ቲሙ ጥሩ እንቅስቃሴ ጥሩ እንትኑ ምናልባት ሄጄ ያገባለሁ እንጂ ወደፊት እዛ ስቴዲየም ሄጄ እንትን እላለሁ የሚል ጥሩ ትዝታ የለም። በጭራሽ በጭራሽ የተበሳጨው እንደው ይሄ በጥሩ መልኩም አታስበው ነገር ነው። እንደው ከዚህ በተለየ መንገድ ያለውንም ንገረን እና ወደ ሌሎች ከዚህ በተለየ አምን የነበረው የተጫዋቾች ፍቅር በተለይ በፋይናል ይሄ ኢስተርን ሴንትራል ከመጀመሪያ እስከ መጨረሻ ጥሩ ሁኔታ ያልነበርንበት ነበር። ሁለት ተጫዋቾች ሁለት ጌሞች በተከታታይ ታይ ወጣን እና ዊ ሃድ ቱ ዊን ተርድ ዋን ካላሸነፍን ሁለት ድል ነው ሌላው ቲም ይዞ የገባው እና የነበረው ማበረታታት ስብሰባ ተጫዋቾች ራሳቸው እኛ ራሳችን እንሰብሰብ ብለው እንትን ያሉበት ጊዜ ያን አይነት እንትን ሞራል እኔ እንጃ ነበር ብያ። ከዛ በፊትም ብዙ ጊዜ ናሽናል ቲም ቆይቻለሁ። የዛን ጊዜ የነበረው እንትን ኢስ ቶታሊ ዲፍረንት እና ያ ሁልጊዜ ናሽናል ቲም ውስጥ የነበረውን ጓደኞች ሪስፔክት ፍቅር ሁልጊዜም ትዝታ ይጥልሃል። ያ ሁልጊዜ ምትላል። በአሰለጣጠን ነገር ትልቅ ኢትዮጵያ ውስጥ ችግራችን ያ ነበረ። አንዳንድ ጊዜ በእኛ ጊዜ በተለይ ጥሩ የነበሩ አሉ፣ ጥሩ አሰልጣኞች የነበሩ አሉ። አንዳንድ ደግሞ ዝም ብሎ የነበረ በናሽናል ደረጃ ናሽናል ቲም ደረጃ መቀመጥ ያልነበሩባቸው ሰዎች አሉ እና
እሱ አይነት ነገር ጥናት አልነበረም ያ ያ ነገር ዲሳፖይንት አሁን ነው ብዙ ነገር ይታየ እርግጥ በዛን ጊዜ ተና መቃብር ውስጥ ሄደህ ሌሊት ሲያሮጥህ አሰልጣኝ ስቲል ትናደር ለምንድን ነው መቃብር ውስጥ ምሮጠው ትላለህ ግን መሮጥህ መሮጥህ ለተምናለው አሁን የኔ ጥያቄ ነው ከዚህ ጋር የተያዘ ነው በጣም ጥሩ ነጥብ ስላነሳ ማለት ነው የኢትዮጵያ ብሔራዊ ቡድን በእናንተ ጊዜ የነበረውና አሁን ያለውንም በንጽጽር ማየት የሚቻልበት አጋጣሚ ይፈጠራል ብዬ ስለማስብ ነው ለምሳሌ ተካበ አንተ ብሔራዊ ቡድን በነበርክበት ወቅት ከግብጽ ጋር የግብጽ ቡድን ያንንም ጠንካራ ነው አሁንም ጠንካራ ነው ምንለው ማሸነፍ በጣም ከባድ ነው ከነ ናይጄሪያም ጋር እንደዚሁ ተጫውታል የኢትዮጵያ ብሔራዊ ቡድን ውጤታማ የማይሆነው ለምንድን ነው ይሄን ያህል አመት እንግዲህ ከሁለት አስርት አመታት በላይ ብለን አንስተናል ምንድን ነው ችግሩ አሁንም ያ ውጤት ያው እየተደገመ ነው ግብጾችን ከብዱናል እናሸነፍ የምዕራብ አፍሪካ ቡድን የሰሜን አፍሪካ ቡድኖች በመጡ ቁጥር በጣም እየተቸገርን ነውና ምንድን ነው መሰረታዊ ችግሩ ለምንድን ነው ውጤታማ የማይሆነው እሱ እኔ እውነቴ ነው ብዙ ነገሮች አሉ ግን እኔ የሚመስለኝ just የኔ ነው it's my opinion I mean ይሄ አንደኛ ያሰለጣጠነው is ዋና ጉዳይ ነው ለምን እኛ አገር ያለንን develop ያለህን እንትን ማስተር ለማድረግ መሞከር አለብን ለምሳሌ አሁን ባርሰሎና ቅብብል ነው የሚጫወተው አይደል? ሌላውም ሀገር ቅብብል ይጫወታል። እነዚህ ግን ሌላውም ቦታ ይሄንን ማስተር ለማድረግ ብዙ ነገር በዛ ላይ ዲቨሎፕ ያንን ነገር በቃ እንትን አዳፕት እንድናረገው እንት እኛ ሀገር ኮንፊውዝድ የሚያደርግ ዛ ኳስ ተጫዋች ሆነ ትሮጣለ እና መሮጥ መጥፎ አይደለም ትሮጣለው ግዜ ግን ጉልበቱ ያጣ መጫወት እየፈለክ ጉልበቱን ታጣለ እና ኳስ ሁሉ ጊዜ እንትን መኖር አለበት እንዴት ነው ለኮምቢኔሽን መኖር አለበት ሁሉ ነገር ሌላው ደግሞ ይሄ አፈጣጠርም ነገራችን ትንሽ እንትን ይላል እርግጥ አፈጣጠር ዋና ምክንያት ሊሆን አይችልም አፈጣጠር ስትል ያነጻጸርክ የአሁን ዌስት አፍሪካን ካንትሪስ ብናይ የአስር አመቱና የኛ 18 አመቱ ክሎስ የሆነ እንትና የላቸውም ባላንስ የላቸውም ብንገፋፋ ስቲል የአስር አመቱ ነው የሚገፋኝ ለምን ጀስ እንትናቸው ጠንካራ ነው ኒውትሪሽኖች በምግባቸው ምንም በተፈጥሮም እንዴ ነው ከኔ ተወለደ ልጅ ምናልባት ረጅም ሊሆን ይችላል ጠንካራ ሊሆን ይችላል ከዛ ያንን ነገር ግን ያለንን ነገር ይዘን ያችንኛ ከሲታም ብንሆን በዛች ኳሷን እንትን ማረግ ማስተር ማረግ እንችላለን ብራዚሊያንስ ባሁን ወቅት አክቹአሊ ሞር ፊዚካል እንትኑ አይደለም ማስፈልጉ ጀስት ስኪሉ ላይ እሱን ቢልድ ማረግ መቻል አልቻልን በእኛ ጊዜ አለ ስኪሉ አለ ግን ከስኪሉ ጋር እንዴት ብዬ እንደምገልጸው ጋር ነው ግን ምንድነው መሰረታዊ ችግር ያንን አሁን ያለን ነገር ጠብቀን አሳድገን ባለን ነገር ውጤታማ ለመሆን አልቻልንም ስንል ያን እንዳናረግ ያገደን ነገር ምንድነው አሰለጣጠን አለ አሰለጣጠን ዋና ነገር ነው ብዬ ገምታለሁ እንዴት ነው አንድ የኛ ሀገር የወጣ ለመሆኑ ነው መሰረታዊ ችግር ያሰልጣጥን ወጣ ለመሆኑ ነው ዛሬ አንድ አሰልጣኝ ይመጣል የራሱ እሱም ነው ደሞ ምን መሰለህ ክለቦች የተለያየ አይነት አሰልጣጥን ነው ፎርሙላ ይለው ያ እና እዛ ሲመጡ ይሄኛው ደሞ ሌላ ነገር ያመጣል ይሄኛውን አዳፕት ሲያደርጉ ውድድሩ ያልቃል ወይ ውድድሩ ይመጣል ያንን ነገር እሱም ያሰለጠነውን እስኪያስተምራቸው ድረስ እንትን ሊል ይችላል anyway የአሰልጣጥኑ እንትን ሞር ኳስ ላይ መሆን አለበት ብዬ ነው የምገምተው ሄ ሞር ፊዚካል እርግጥ ፊዚካል እንትን መሆን አለበት ሬዲ መሆን አለበት በጅም ግን ይሄ ሩጫዎቹ በእኛ ወቅት የነበረው ኢቭን ጀርመኑ መጥቶ የት ነው ስትለው እንጦጦ ነው የሚለው እንደ ይሄ ሰው እያለ እንጦጦ አቅም እንዴ ነው የምንለው እንጦጦ እንጦጦ ነው የሚለው እና በቃ በሩጫ ላይ ያዘወተረ ነበር በአሁኑ ወቅት ያየነው የናሽናል ቲም ሞር ስኪልፉል ናቸው ጥሩ ናቸው እርግጥ አንዳንድ ዊክነሶች አሉ ግን
ጥሩ እንትን የመግባባት ችሎታ ነበራቸው እና አሰልጣኝ አሰልጣኙ በዛን ወቅት ነው እውነቴን ነው አሰልጣኙ አድቫይዘር ቢኖሩ በተለይ አድቫይዘሮች ቢኖሩ ጥሩ ነው አሰልጣኝ ላይ ለዚህ ነው አሰልጣኝ ሞር ፎከስ አድርጎ እዛ ጌሙ ላይ እንትን ስለሚል ይሄኛው የሚታዩትን ነገሮች አድቫይስ ሊያደርገው ይችላል። የኢትዮጵያ ቡድን የአፍሪካ ዋንጫ ውድድር ያለበት ኢስተርን ሴንትራል ውድድር ከፊቱ ነበር አሜን ከቀድሞ ከዛ በፊት እዛ ሄዶ ለምንድን ነው የማይጫወተው? የጌም ኤክስፒሪየንስ የሌለው አብዛኛው ተጫዋች የጌም ኤክስፒሪየንስ ውጪ ሄዶ የመጫወት የለው any experience ከፎርዝ ዲቪዥን ሶስተኛ ዲቪዥን any kind of tournament ሁሉ ጊዜ ትምርት እየሰጠህ ነው የሚመጣው። why ናይጄሪያ ምናምን መተው easily beat ያደርጉናል ሁሉም ፕሮፌሽናሎች ስለሆኑ ነው አይደል? እና ሞር የውጭ ጌሞች ያስፈልጋሉ። አሁን ናሽናል ቲም ማድረግ ያለበት እንደዛ አይነት ነገሮችን ይሄዱ ከሀገር ውጭ ይሄዱ ብዙ ጌሞችን ማድረግ አለበት ብዬ ገምታለሁ። ከስቱዲዮ ውጭ ነው የምንገኘው እዚህ አርሊንግተን ቨርጂኒያ የተካበ ዘውዴ መኖሪያ ቤት ሎቢ ላይ ነው ከተካበ ጋር ቆይታ ያደረግን የምንገኘው። አሁንም አብራችሁን እንድትቆዩ በድጋሚ እንጋብዛለን። እንግዲህ ቅድም ስለ ኢትዮጵያ እግር ኳስ እያነሳን ነበር በተለይ አንዳንድ መሰረታዊ የሚባሉ ችግሮች በምን መልኩ ቢስተካከሉ ጥሩ ሊሆን ይችላል የሚል ያንተንም እይታ ያንተንም ምልከታ እያነሳን ነበርና አሁን እንደው ወደፊት ኢትዮጵያ ብሔራዊ ቡድን የተሻለ ነገር በፊትም ከነበረው አሁንም ካለው የተሻለ ነገር እንዲሰራ በስልጣናው በኩል ነው ለውጥ መደረግ ያለበት ወይስ በተጫዋቾች አመራረጥ በኩል ነው በምን በኩል ነው ትላለ? እንግዲህ በብዙ በኩል መካሄድ አለበት። ቀድም ከአድቫይዘር ጀምሮ አሰልጣኝ የግብ ጠባቂ አሰልጣኝ ግብ ጠባቂያችን ጥሩ ናቸው ግን ሞር መስራት አለባቸው ለት ነው ጌም ላይ መሆን አለባቸው። አንዳንድ ዲስአፖይንት የሚያደርጉ በእኔም ጊዜ ተፈጥሯል። እረኛ ሚስቴክ ይሰራል ሁሌ ሚስቴኩ ስለሚታይበት ነው እንጂ ሚስቴክ የማያደርግ የለም። ግን ኮምፒቲሽኖች እንትን ማለት አለባቸው። ናሽናል ቲም ውስጥ ብዙ እንትን ማለት የበረኛ ትንሽ ደካማ ፓርቲ አለ ይመስለኛል። አዶንት ኖ ጄኔሬሽኑ የበረኛ ጄኔሬሽን ምናልባት ቦታዎችም ጥረት ትሬኒንግ ይሄ ዘ ሆል አፍሪካ ነው የሜዳዎች ችግር አክቹአሊ እና እሱ ሊሆን ይችላል። ከበረኛ ጀምሮ እንትን ማለት አለበት። ስልጣኔዎች አሉ ብዙ እዚህ ሀገር ወነቴ ነው ህፃናት የልጅ በረኛ እኔ ማግባት አልችልም። አንዳንዴ በጣም በጣም ጥሩ ነው የሚያሰሯቸውና ትሬኒንጎች የወሰዱ እንትኖች ግብ ጠባቂዎች መተው እንትን ማለት ማሻል አለባቸው። ልጅ እንዴት ነው የሚጫወተው? በነገራችን እንዳንተ በረኛ ነው ጭራሽ ስትራይከር ነው። ኢዝ ጉድ ካኖ ስሎገን ኢዝ ጉድ ጥሩ እንትን ነው። እንግዲህ ስንት አመቱ ነው አሁን? 11 ሊሆን ነው። እዚህ አርሊንግተን ትራቨል ቲም ውስጥ ይሄ ትራቨል እያደረገ ነው የሚጫወተው። ጉድ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላይም ተከታትለዋል። ለዓለም ዋንጫ መጣሪያም የነበረውን ሂደት ተከታትለዋል። እንግዲህ አንዳንድ ስህተቶች ከበረኛ ጋር ተያይዞ የተፈጠሩ አጋጣሚዎች እንደነበር እናስታውሳለን። እንደው ጠቅልል አድርገን ግን አሁን ከገለጽከው በተጨማሪ እንዴት ገመገምካቸው? እንግዲህ እኔ አገር ውስጥ አልነበርኩም ብዙ ባያቸው በሁለት ቀን ምናምን ያሉት እንትኖቹ ጥሩ አይደለም ፐርፎርማንሶቹ በዛ ውድድር ላይ። እንግዲህ አገር ላይ የሚያካሂዱት ሌላ ውድድር ላይ ያካሂዱትን ነው አላየሁትም። በአፍሪካ ዋንጫ ግን እኔ ዘ ሆል እንትን አንድ ዲስአፖይንት ያደረገኝ ነገሮች አሉ። ላይክ ከቡርኪና ፋሶ ጋር ያደረግነው ጨዋታ 1-0 እየተመራህ ዋይ ሜዳህን ለቀት ሜዳለህ። አንድ 10 ሰው ሆነው ነው የሚያጠቁ የሚጫወቱት ጥላ መሄዳል ነበር። ብዙ ማለት ይችላል ወይስ አልፏል። ግን አድቫይዘር ያልኳቸው የዚህን ጊዜ ነው የሚያስፈልገው ለኮች አድቫይዘር አይ ሌትስ ጎ እንደዚህ አይነት እንድናርግ። እነሱ ፓወርፉል ናቸው ላይንት እና በሁለት ሰው ያን ነገር ዳሜጅ አደረጉ። እኛ አድቫንቴጅ መምታት
ስንችል እነሱ አሁን አድቫንቴጅ ነው። እና በረኛም በሚመለከት የራሴን ጊዜ ማድነቅ አይደለም፣ በእኛ ጊዜ ብዙ ቶርኖ እንትን አለ ኮምፒቲሽን አሁንም ሊኖር ይችላል። እኔ አይዶን ነው ብዙ እንትን ፕሪሚየር ሊጉን ስለማልከታተል ነው። በጣም ጦርነት ትሬኒንግ ሁለት ሰዓት ተጫውተን 0-0 የወጣንበት ጊዜ አለ። እኔ ውጭ ሆኜ ሌላም በረኛ ውጭ ሆኖ የተቀያየረን ስንገባ አራታችንም ላይ ጎል ይገባ አልቻለም። እና በጣም ሻርፕ የሆኑ ጎሎች ነበሩ። የራሴን ጊዜ ማድነቅ አይደለም፣ ግን ደግሞ ሚስቴክንም መደበቅ የለብኝም። አሁን ያየሁት አንዳንድ ሚስቴኮች አሉ። እና በረኞቹ ጥሩ ያሳዩበት ጊዜ አለ አሁን አንዳንድ ውድድሮች ላይ። በዛን ወቅት ግን የታየው ጥሩ አልነበረም በአፍሪካ ዋንጫው ውድድር። በዚህ ሙያ ላይ አሁን ረጅም ጊዜ ይህን ኤክስፒሪያንስ ወስዳል። እዚህ በሰለጠነው ሀገር ደግሞ ብዙ ነገር ተምረሃል። አሁን እንደዛ አይነት ልጆችን ማፍራት የምችልበት ጊዜ ላይ ነው ያለው ወይስ እንደ አሰልጣኝነቱ? እኔ አሰልጣኝ ለመሆን እንኳን ከአሁን ወዲያ እንትኑም የለኝም፣ ምንም ሀሳቡ ምንም የለኝም። ሲምፕል ላይፍ ከእንግዲህ ወዲያ ብዙ ነገር አድርገናል እዚህ፣ በተለይ እዚህ አካባቢ በሚደረጉ እንትኖች። ግን የትም ቦታ መድረስ አልቻለም የኛ በተለይ የኛ ልጆች አንዳንድ ጊዜ ትንሽ የሄዱ እናንትን ይላሉ። እና ደግሞ ስ ላይፍ ኢዝ ኖት ኢዚ ሄር እዚህ ትንሽ ብዙ እንትን ማለታል። እና አውሽ ባረገው እናንትን ባረግ ደስ ይለኛል አንድ ነገር ባፈራ፣ ግን ምንም ሀሳቡም የለም። እንደው በተለየ ሁኔታ እንትን የሚል ጎል ያገባብ በጣም በቃ የሚያስቸግር ወይ ደግሞ የሚያስጨንቅ በዛ ጨዋታ ላይ የሚያሳስብ ተጫዋች ማለት ነው? ከሀገር ውስጥም ከውጭ። ለምሳሌ ከግብፅ ጋር በምትገናኙበት ጊዜ ቀድመህ የምትፈራው የምትጨነቅበት? አክቹዋሊ ብዙም የቪዲዮ እንትኑ ስላልነበረን በስም ነው እንጂ የቱ እንደሆነ አናውቅም በዛ ወቅት። አሁን ጀስ ላረፍ እንትን አለ። ግን ሀገር ውስጥ የተወሰኑ ያሉ እንዲያውም አንዱን ጠቅሼ ነበር፣ ሉሉ የሚባል ወንድም ጓደኛችን ነበር እዛ ድሬዳዋ ልጅ ነው። ወዝ ጉድ ዛ ፊኒሸር ነው። ጀስ ሮጦ እንትን ብሎ አይደለም። በቃ ሌላው ትንሹ ወንድሜ ጥሩ ተጫዋች ነበር። ምድር ባቡር ታውቃለህ? ድሬዳዋ ምድር ባቡርና ኮተን ማለት በቃ በጣም ይጠላሉ። እና ያው የከተማ ውስጥ ሁለታችን ጨዋታ ሲሆን ማዘር ሳትቀር ወሬ ወስ ነው ዛሬ እንደ ያገባለው ብሎ ስትራይከር አጥቂ ነበር። ማን ነው ስሙ? አማረ ይባላል። አማረ ይሄ ወዝዶ ያንተ ታናሽ? ታናሽ ነው። የመጨረሻ ነው። ብሔራዊ ቡድን ተጫወተ? ወጣት ቡድን ተመርጦ አንድ ስንት ነው 8 ነው የጠፉ ጊዜ እሱ ተመለሰ። አክቹዋሊ አልሄደም የዛን ጊዜ ከታረጉት እናንተ አለ ዳውስ እና እሱ ያ የቤተሰብን ፉክክር ስለሆነ ያጎን እንዳይገባ በጣም በሱ እንዳይገባ እንትን ታደርግ ነበር። አንድ ነው ሁለት ነው ያገባው፣ ግን ሰዎች ብዙ ነው እያሉ ያወሩብኛል። ሁለት ይመስለኛል ያገባው ባልሳሳት። ፎን አምን ድሬዳዋ እሱ ከዛ በኋላ እሱ ብቻ ኢሹ እሱ ነው የሚሆነው። ድሬዳዋ ምን ያገር አይነ ሚሆነ ዛስ ዋድድ ከገባ በቃ እኔም ቤት ነው የምውለው፣ አልወጣም። ትደበቃለህ አንድ ለትንሽ ጊዜ ድሬዳዋ ትንሽ ስለሆነ በወጣ ቁጥር ህፃናቶች ይጠራሉ። ኢንተረስቲንግ ነው። በኢትዮጵያ ብሔራዊ ቡድን አንተ በነበርክበት ጊዜ እንደምታደንቀው አጥቂ ተጫዋች የምትለው ማለት ነው ከአንተ ጓደኞች? አሜን። ሙሉጌታ ከበደ ኢዝ ቬሪ ጉድ። ሙሉጌታ ወልደየስ ኢዝ ዳይናሚክ ኢዝ አሜን። ብዙ ጊዜ ታውቀዋል። ማንም ይሄ ነው ማለት አልችልም። እኔ የትም ዓለም ሄዶ መጫወት ይችላል ብዬ ማምነው የነበረው ገብረ መድን ላይ ነበር። አሜን። በኳስ ችሎታው ባስኬትቦል ጎበዝ ነው፣ ቮሊቦል ጎበዝ፣ ሁሉ ነገር ጎበዝ ነው። ስኪሎ ይሰም ሊቨል እና አሁን ሳያቸው ሌሎች የሚያደርጉትን ገብረ እኔ ሲመጣ አውቀዋለሁ። 77 እና ከባህር ዳር ነው ሲመጣ አስታውሰዋለሁ ከሆነ ቢግ መስል የሆነ ጋር ነበር የመጣው እና አካሄዱ ምናምን ተጫዋች ነው ምናምን በኋላ ኳስ ሲያይ ኢስ አንቢሊቨብል ነበር። እና እሱ ጥሩ ቦታ እንትን ይላል
በየገባው ዩሮፕ ሄዶ በዛን ወቅት ሰክሰስፉል ሆናል የማምነው እሱ ነበር ለውጭም ማሉ ግን ዳስ ማየው የኔ ራሴን አሁን ባለው የኢትዮጵያ ብሔራዊ ቡድን ላይ ያያቸው ካያቸው ልጅ አጥቂው ላይ ነሳላዲን ይጠቀሱ ነበር በተደጋጋሚና እንደዛ አካባቢ ላይ አንድ ነገር ባለን ባጭሩና እናጠቃል ፕሮግራማችን በጣም ኮንፊደንስ ያለው ቲም ነው ይገርማል እኔ አዲስ አበባ ላይ ከናይጄሪያ ጋር የተጫወተውን ጨዋታ እቺ አይ ዋስ ሶ ኢምፕረስድ በዛን ወክሱስ ጎል ማግባት ይችሉ ነበር ብዬ ነው በፈርስት ሃፉን አሜን ቲሙ ጥሩ ነው በተለይ ኮንፊደንሳቸው ምናምን ጥሩ ነው እና ትንሽ ነገር ነው የሚያስፈልገው እነሱ ላይ ግን አሁን ደግሞ የሰማው the whole team ቀየረው ሲላይስ አትቀየርም there is no way team እንዳለ የምትቀየረው ቀስ ይያልከ ነው እነሱ የመጡት ጥሩ ሲሆኑልህ እንትኖቹን 10 ደቂቃ 5 ደቂቃ ያርከ እየሰጣቸው በኋላ ታሰናብታቸዋለህ እንጂ የቆየ ሲኒየር ተጫዋችን እንዳለ ጎትተህ ማለት ድሮ የሚደረገው እንደዚህ ነበር አንድ ጨዋታ ካልተጫወተ ቁጭ አይጠሩትም ናሽናል እንደዛ መሆን የለበት ይሄ ለኤክስኪውዝ ነው ኮቾች አዲስ ቲም ነው ቢልድ ማረጋው ይላሉ ኦኬ ኢትስ ጉድ አምስት ቀመት ሲሆኑ ጥሩ ስካልመጣ ፋየር ታረጋዋለህ እንደገና ሲመጣ ደግሞ ህፃናት ላምጣ ሲል ኖ ሚክስ ማረግ መቻል አለበት ሚክስ ያረክ ነው እንዴት ነው ጥሩ ሲሆኑልህ አዲስ የመጡት ኮንትሮል ሲያረጉት ሜዳውን እነዛን ሰዎች ተሰናብታለህ እንጂ ልጁ ጥሩ እየተጫወተ አሮን ነው እንግዲህ ክለብ ውድድር ላይ ትንሽ ዳውን ሆነ የግድ ምንም ማለት የለም ናሽናል ቲም ውስጥ ፐርፎርም ሊያረጉ ይችላሉ እና እሱ ነገሮች መስተካከል አለበት ወልካም እንግዲህ ከማጠናቀቃችን በፊት ያው ፈቃደኛ ሆነ እዚህ አንተ ያለህበት መኖሪያ ቤት ድረስ መተን ይሄን ኢንተርቪው ስለሰጠህን እጅግ በጣም ነው እናመሰግነው ለቃለ ምልልሱ ከአንተ ጋር ያለን ቆይታ እንግዲህ ከማጠናቀቃችን በፊት ያው የመጨረሻ እድል እንስጥህና ማለት የምትፈልገው ለስፖርተኞቻችን ይሆናል ወይ ለአሰልጣኞቻችን ይሆናል በመከር ደረጃ ሊሆን ይችላል ማንኛውም ነገር እድል እንስጥህ አመሰግናለሁ እኔ ብዙም አረነ ተናጋሪ አይደለሁም ደግሞ ብዙ አስልፈልፋችሁ ይዛል እንግዲህ ያገራችን ስፖርት እንትን እንዴ ሁላችንም ማረግ ያለብንን ማድረግ ያለብን ከውስጥም ከውጭም ማለት ነው የኢትዮጵያ ፉትቦል ፌዴሬሽን አንድ ነገር መልእክት ባስተላለፈ በዚህ በተለይ በውጭ ያሉ ስፖርተኞች ኳስ ተጫዋቾች አሉ እርግጥ አመቱን ሙሉ ኳስ ላይ አይደሉም ግን ትምርት ቤት የሚጫወቱ አሉ ጥሩ ደረጃ ላይ መድረስ የሚችሉ ትንሽ ጊዜ እንትን የሚያስፈልጋቸውና ትንሽ ፎከሱን እንትን ቢያረግ እሷን እንትን አድቫይስ ማድረግ ፈልጋለሁ ሌላው ደግሞ ናሽናል ቲማችን በጥሩ ደረጃ ነው እንትን ያለ ነው አሜን ስሙ ስቲል በወርልድ እንትን እንደሌሎች አፍሪካ ሀገሮች አይደለም ግን ጥሩ ብልጭታ ነበረች ያቺን ብልጭታ እንትን እንደገና ለማቀጣጠል ያው ሁሉም የተቻለውን ማድረግ አለበት በተለይ በአሰለጣጠኑ ላይ ልክ እንትን ማድረግ ያስፈልጋል ከዚህ በተረፈ በጣም አመሰግናለሁ እናንተም አክብራችሁ ስለጠራችሁኝ ለመላው የሀገር ህዝብ እንግዲህ መልካም ፋሲካ በቅርቡ እላለሁ ቴንኪው ወልካም እናመሰግናለን ተመልካቾቻችን በመከታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው ዛሬ ቀደም ለመግለጽ እንደሞከርነው ከስቱዲዮ ወጣ ብለን በቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ተካበ ዘውዴ መኖሪያ በአርሊንግተን ቨርጂኒያ ነው የምንገኘው ከተካበ ጋር ረጅም ጊዜ ወስደን ባሳለፈው የእግር ኳስ ተሞክሮ ህይወቱን አካፍሎናል ካፍታ ቆይታ በኋላ ተመልሰን እንገናኛለን ሌሎች ፕሮግራሞቻችን ይቀጥላሉ